This will be a new strength for them, but by playing different friendly matches, I'm sure will make their psychology up, and their psychologically also strong. So I don't think that we will have any difficulty. ይሄ መድረክ የመጀመሪያችን ከመሆን አንጻር ትልቁ ነገር እኛ ጥንካሬን እኛ ድፍረት ነው የሚወስነው። ትምህርት ሊሆን የሚችል ደግሞ ይሄ ዛምቢያን ቲም አይተናል። ትላልቅ ሀገሮችን አፍሪካን ተበላልሽ ማንም አላሰባትም። ያ ማድረግ ይችላል። ያ እንደ ቲም ስለተንቀሳቀሱ መስራት ማንንም አክብዶ አልተመለከቱም። በቃ ራሳቸው ያለውን ነገር ራሳቸው ጋር ያለውን ነገር ጠንክረው ሰርተዋል። ያ ነገር ነው። ራስ ጋር ያለው ነገር ከሰራ ማድረግ ይችላል ብሎ ካሰብክ ማይቻል ነገር አለ። ሁሉም ነገር ይቻላል እና እነሱ ሞክረውታል። ለምን ተነና እኛ ከነሱ አይተን ማይችል መስሎ ነገር እንቻለ ማድረግ እንጥራለን እንሰራለን ያለ ነገር ለማድረግ ነው እንጂ ሌላ መፈጠረው ነገር የለም። ወይስ ስፖርት ነው አረና ሰጣኝና አንሄዳቸው። እኛ ብዙም ተጫዋቾቻችን ፕሮፌሽናል ሊግ ውስጥ ስላልወጡ የማቹሪቲ ችግር አለ፣ የታክቲክ የማንበብ ችግር አለ። እነዚህ ችግሮቻችን ናቸው። ምናልባትም በአፍሪካ ዋንጫው ይሄ የታክቲክ ታክቲክ ኦርጋኒዜሽን ላይ ሞር ተጠናክረው ሊገቡ ይችላሉ የሚል ቦታ ማለት የሚል እምነት አለኝ። በተለይ ግን ከአራቱ መስመሮች የግብ ጠባቂ ቦታ ላይ ማለት ግብ ጠባቂ፣ ተከላካይ፣ አማካይ፣ አጥቂ ኮሰድን በግብ ጠባቂ አካባቢ ትንሽ ድክመት ያለብን ይመስለኛል። ማለፋችን ከሚገባው በላይ ማለት ነው። እኛ በሙዝን ይዳል ሁሉንም ማለት ነው። እንዳየነው ደስ ብሎኛል። በዚህ ዘመንና በዚህ ሰዓት ይሄን ነገር መፈጠሩ እድለኛነታችንን ይገልጻል ሲጀመር ማለት ነው። እና በጣም ደስተኛ ነኝ። ልጆቹ በጣም ከራሳቸው ማለት ከሚያደርጉት በላይ የሀገር ፍቅር እንዳላቸው ነው ማቀው። እነ ሰላዲንና አዳ ነገርማ ጥሩ ነገር ይሰራሉ ብዬ አስባለሁ። ደጉም ካፒቴን ነው፣ ጥሩ ነገር ጠብቃለሁ። አመራሩም ላይ ጥሩ ነው። ግን እዛ አፍሪካ ሀገር ሳውዝ አፍሪካ ደግሞ ትልቅ ነው ለኛ። ትልቅ ዝግጅት ከሳውዝ አፍሪካ ከሌላ ሀገር ከሚዘጋጀው አንጻር ሳውዝ አፍሪካ መሆኑ ለኛ ይጠቅመናል የሚል ብዙም ደጋፊ ያለነ ሳውዝ አፍሪካ ኢትዮጵያኖች ብዙ ይኖራሉ።